ሰላም ሰላም ውድ የMuaz ቱቤቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። እንግዲህ ዛሬ የማሳያችሁ ነገር ምን መሰላችሁ? በጣም አሪፍ ነው ለእናንተ ቢዝነሳችሁ ወይም ደግሞ የቴሌግራም ቻናል ወይም ደግሞ የዩቲዩብ ቻናላችሁን ደግሞ የቴሌግራም ግሩፓችሁን የፈለጋችሁን የፌስቡክ ፔጃችሁን እንዴት አረጋችሁ ለሱ ሎጎ መስራት እንደምትችሉ ነው ማሳያችሁ። በጣም ቀላል መንገድ ነው። እናንተም ትሰሩታላችሁ፣ በጣም ተወዱታላችሁ። ሞክሩት ነው የምለው። ለዚህ ዩቲዩብ ቻናል ደግሞ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። እንዲሁም ደግሞ እኛ በለቀቅነው ጊዜ በኖቲፊኬሽን መልኩ እንዲደርሳችሁ የደወል ምልክቷንም ተጫኗት። እንግዲህ ወደ ትምህርቱ እንሂድ፣ ተከታተሉ። አሁን ዩቲዩብ ላይ የምትመለከቱት ይሄንን ሎጎ የሰራሁት እንዴት እንደሚሰራም ደግሞ አሳያችኋለሁ። ሎጎ ለመስራት የሚያስፈልጋችሁ አፕሊኬሽን pixellab ይባላል። የአፕሊኬሽኑን ሊንክ ደግሞ ዲስክሪፕሽን ቦክስ ስር አስቀምጥላችኋለሁ። እንግዲህ አሁን ወደ pixellab ሄደን እንስራው እንጀምረው። ይሄንን ዲሌት የምትለውን እነካና ባክግራውንዱን እንመርጣለን ከፈለግን ማለት ነው። ከውስጥም ቢሆን ከጋለሪ ከፈለጋችሁ መምረጥ ትችላላችሁ። ባክግራውንዳችሁን የሚያምር አረጋችሁ መስራት ትችላላችሁ ማለት ነው። እኔ በዚህ ልስራ። ካረጋችሁ በኋላ እዚህ ጋር ምልክቷን ትነኩና ሼፕ ነው ትመርጣላችሁ። እዚህ ጋር ትነኩና ዜሮ ታረጋላችሁ ማለት ነው። ታሳድጉታላችሁ። እዚህ ራይት ምልክቷን እንነካለን ማለት ነው። ቴክስቸር የምትለውን እንነካና እዚህ ጋለሪ ምልክት እንነካለን። ከዛ የምንፈልገውን ፎቶ መርጠን እናደርግበታለን። አሁን እኔ ይሄን ልጠቀም። ራይት እናደርጋለን ማለት ነው። እንግዲህ አሁን ኤዲት የምትለውን እዚህ ጋር እንመጣና ይሄንን የበፊት እንትን እናደርገዋለን ማለት ነው። ወደ ታች እንመጣና ስትሮክ የምትለው እንደዚህ እናደርጋለን። ከለሩ እንዲታያችሁ እንዳርግላችሁ። በደንብ ይታይላችሁ ኮድ ታረጉታላችሁ ማለት ነው።
አሁንም ኮፒ ታረጉትና ታሳንሱታላችሁ። እንደዚህ መሃሉን ታረጉታላችሁ ማለት ነው። እንዳይነቃነቅባችሁ እንዲታረጉና ትቆልፉታላችሁ። እንደዚህ ካረጋችሁ በኋላ እነዚህን ትቆልፋቸዋላችሁ። እቺን አሁንም ኮፒ እናረጋትና በደንብ እንዲታየን ማለት ነው። እንግዲህ አሁን እንደምትመለከቱት አሁንም እዚህ ጋር እንመጣና ሼፕ የሚለውን እንመርጣለን። ወደዚህ እንደዚህ እናደርጋለን። አግድም ረዘም እናደርገዋለን። ከዛ እዚህ እንነካለን ራይት። አሁን እዚህ እንነካና ሁላቸውንም እንቆላልፋቸዋለን። ከዛ እዚህ ጋር እንመጣለን። ሁሉንም ራይት እናደርገውና እዚህ ጋር ስንመጣ እዚህ መጣ እንመለሳለን። ከዛ እዚህ ጋር እንመጣለን። ኢኔብል እናደርጋታለን ማለት ነው። አሁን እዚህ ፕላስዋን ነካና ቴክስት የሚለውን እናወጣለን ማለት ነው። አሁን የቻናላችሁን ስም ወይም ደግሞ የፈለጋችሁትን አሁን እኔ ሙአዝ ቲዩብ ልበላ። ሳይዙን እናሳድገዋለን በደንብ እንዲታይ ማለት ነው። ከለሩን እኔ ነጩ ላይ ልተው። እዚህ ጋር እንመጣና ስትሮክ የምትለዋን ኢኔብል እናደርጋታለን። ደስ እንዲል እዚህ ላይ እንተው። እሺ አሁን ቴክስቸር የሚለውን እንገባና በጣም እንዲያምርልን እኔ ይሄን ልምረጠው።
ክሎዝ የምትለውን እንነካለን። ትመርጣላችሁ ከለሩንም በዛ እዚህ ላይ ከለሩን እንመርጥለታለን። እዚሁ ላይ እዚያ ወደዚህ እንመጣና እዚሁ ላይ እናደርጋለን። ሳይዙ እንጨምራለን። ሺውን ፎንቱ ፊቱ ላይ እንዲጠማዘዝ እናደርገዋለን። የምናወርደው ስለሆነ እሺ አሁን ስትሮጋ እናደርጋለን። ፈለግነውን ከራ እናደርገዋለን።
ራይት ነካና ከዛም ነካለን እንዳይነቃነቁ ሁላቸውንም እናደርጋቸዋለን። እዚህ እናደርጋለን። ኮፒ እናደርጋለን በደንብ ስለማይታይ ልተው። ይሄንን ልምረጥልህና አሁን እየታየ ነው። ኦኬ እንለውና ኮፒ እናደርጋታለን። አሁንም ኮፒ እናደርጋታለን። አሁንም ኮፒ አሁን እንደምትመለከቱት በጣም አሪፍ ነው። አሁን እዚህ ጋር እናገኛለን። ኢሜጅ ሳይዙን አርገን ኤክስፖርት ማድረግ ነው ወደ እንትን ዲፎልት የሚለውን በዲሃይ እናደርገውና ሴቭ ቱ ጋለሪ እናደርገዋለን ማለት ነው። እንግዲህ ይህን ቪዲዮ ከወዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። እንዲሁም ሌሎችንም ይጠቅማል ብላችሁ ካሰባችሁ ሼር አድርጉልን። በሌላ ቪዲዮ እስከምንገናኝ ቻው፣ ደህና ሁኑልኝ።